the anointing of rebuke wem yetaksas qabat ande gebo so bicha choho amen ibal amen sti ande so qabat ibalign yetekawmo qabat balu chohna ይሄ ሳይመች አይቀርም እስቲ አንድ ሶስቲ የተቃውሞ ቅባት ይበላ አንድ ሶጮክ ብሎ እዛ ጫፍ መጨረሻ ያላችሁ የቆማችሁ ሰዎች እየተሰማኛል የተቃውሞ ቅባት ባሉ እስቲ ድምጻችሁ በጣም ትንሽ ናት በጣም ትንሽ ናት ይሄ ጨለማን ለማስፈራት ትንሽ ቀረብ ሊሆንል እንጂ ፈጽሞ ላያስደነግጠው ይችላል አንድ ሰው ጮሁና የተቃውሞ ቅባት ይበል አምናልባት ቆመን ሳይመች አይቀርም ብድግ በሉና የተቃውሞ ቅባት በሉ አማርኛው ለስለስ ይላል እንግሊዘኛው ግን በጣም ትንሽ ቀረብ ሚል ይመስለኛል እግዚአብሔር ይባረክ አንድ ሰው ዛሬ እቀባለሁ ይበል እግዚአብሔር እንደዚህ ነው ያለኝ ይሄንን መልእክት እየሰማችሁ አንዳንዶቻችሁ እዚሁ ይለይላችኋል እዚሁ ትቀባላችሁ እዚሁ ትፈታላችሁ እዚሁ ታምራት ይሆንላችኋል በጌታ በኢየሱስም አሁንም ይሆኖ ይሄ ነው አሜን አጨብጭቡና ተቀመጡ ኢየሱስ ክርስቶስ ይባረክ ትንሽ ስለ ቅባት ልናገር መቼም ቅባት ብዬ ስናገር የሆነ ፊት ላይ የሚቀባውን አኖይንቲንግ ወይም ደግሞ ኦይንትመንት ወይም ቅባት ማንኛውም እህቶች የሚጠቀሙበትን ያልኩ እንዳልሆነ ይገባችኋል የትኛውም ስፍራ ላይ ስለ ቅባት ከተናገርኩ ስለ እግዚአብሔር መንፈስ ወይም ስለ መንፈስ ቅዱስ ነው ማወራው አሜን እስኪ አንድ ሰው ቅባት ይበል እስቲ አንድ ሰው ጮሆ ቅባት ይበል መቀባት ማለት መለየት ማለት ነው የእግዚአብሔር ቃል እንደሚነግረን ስለ ቅባት ግን ትንሽ ልንገራችሁ ቅባት ማለት ከተፈጥሮ በላይ የሆነ መለኮታዊ አቅም መቀበል ወይም መያዝ ማለት ነው አንድ ሰው ተቀባ ሲባል ከተፈጥሮ በላይ የሆነ ኦፕሬት የሚያረግበት የሚሰራበት መለኮታዊ እጅ ላይው ላይ መጣበት ማለት ነው አሜን ፍጥረት ዓለም ላይ ሰው መንቀሳቀስ ከመችልበት ነገር ውጪ ፍጥረት ዓለም ላይ ከመያደርገው የተለምዶ አደረራግ ውጪ መንፈስ ዓለም ላይ በተሾመ ወይም በተቸረው ኃይል በዚህ በፍጥረት ዓለም ላይ መንቀሳቀስ የሚችለው ሰውዬ ያ ሰው ተቀባይ ይባላል እግዚአብሔር ግን ብዙ ቅባት አለው እግዚአብሔር ምን አለው? ብዙ አይነት ቅባት አለው። ለምሳሌ እግዚአብሔር ንጉስ የሚያደርግ መሪ የሚያደርግ ቅባት አለው። ሰውየው መሪ ወይም ንጉስ ሆነ ማለት ግን ይፈውሳል ታምራት ያደርጋል ማለት ግን አይደለም። እስቲ የንግስና ቅባት በሉ። ንጉስ የሚያደርግ መሪ የሚያደርግ ቅባት አለው እግዚአብሔር። ዳዊት በዛ ቅባት ተቀብቶ ነበር። የእስራኤል መሳፍንቶች በዚህ ቅባት ተቀብተው ነበር። እስራኤልን ያስወጡ ያስገቡ ነበር። ብዙ ጊዜ ንጉስ ሆነው ተቀምጠው ነበር። ያ የንጉስ ወይም ደግሞ ኪንግ የሚያረክ መሪ የሚያረክ ቅባት ነው። አሜን። እስኪ አንድ ሰው አሜን ይበል። አንዳንዶች ደግሞ ሌሎችን ኔሽን ወይም ትውልድ የሚያሻግር ቅባት ያርፍባቸዋል ልክ እንደ ሙሴ ማለት ነው ዘጻት የሚያረክ ቅባት በላዩ ላይ ሲመጣ ያንን ሁሉ ሚሊየን ህዝብ 400 አመት የተገዛውን የራሱን ሰልፍ ወይ አይደንቲቲ ወይም የራሱን ማንነት ያጣውን በባርነት የሚታወቀውን የስሌቨሪ ማይንድ ያለውን ሰው ቀንበር ሰብሮ ባህር አሻግሮ ከናን የሚያደርስ ቅባት ነው ይሄም ዘጻት የዘጻት ቅባት ይባላል አሜን ነው ወይ እግዚአብሔር በዘመን መካከል ምን አለው? ቅባት አለው። ምን አይነት? የተለያየ ቅባት። የብልጽግና ቅባትም ይባላል። የብልጽግና ምንም ያረክ ባለጠጋም ያረክ በኢዮብ ላይ የመጣው ቅባት ማለት ነው። ኢዮብ የቱም ጎታ ላይ ሰራ ምናምን በጣም ብዙ አይነት ነገር ለማፍራት ጥረት አደረገ ሚላ ታገኙም ነገር ግን ዝም ብሎ ኢዮብ በብርና በወርቅ ተባርኮ ነበር። ይሄ ቅባት በአብርሃም ላይ መጥቷል። እግዚአብሔር ባለጠጋ የሚያረክ ቅባትም አለው። አንድ ሰው በፍጥረት ዓለም ከኖርም ውጪ ከተለመደው ነገር ውጪ እንዲሆን እግዚአብሔር ሲፈልግ መለኮታዊ እጁን ያመጣና ያስቀምጥበታል። አንድ ሰው ተቀባ ማለት አንቀጥቅጦት ወደቀ ማለት ብቻ አይደለም። ተቀባ ማለት የሆነ ክብር ውስጥ ገባ ማለት ነው። አንድ ሰው የተዘጋጀ ሰው እዚህ ውስጥ እኔ ዛሬ እዚህ የመጣሁት አንተ እንድትቀባ ነው። እግዚአብሔር ልኮኝ ነው የመጣሁት። አሁን ሰው ይመስለዋል በጥረት አይሆንም በችሎታ አይሆንም በሆነ ነገር አይሆንም የሚሆነው በእግዚአብሔር መለኮታዊ ቅባት ነው እንደነገርኳችሁ እግዚአብሔር አምላክ ለንግስና የሚሆን ቅባት አለ
አንዳንድ ሰው ንጉስ ለመሆን መሪ ለመሆን በራሱ አምቢሽን በራሱ ስሜት በራሱ ምኞት ተነስተው ሲመጣ ይወድቃል እንጂ አይሳካለትም። ትዚላቹ እንደሆነ አንደኛ ነገስ ምራፍ 5 አዶንያስ የሚባል ሰው ነበር። እሱ ንጉስ ሆናለሁ ብሎ ምን አለ ተነሳ ይላል። እሱ ንጉስ አልነበረም፣ ሰማይ አልሾመው፣ በላዩ ላይ መጣ ቅባት የለም። ነገር ግን ሆናለሁ ብሎ ተነሳ። ምንም አልሄደም፣ ብዙ አልሄደም። ምክንያቱም እግዚአብሔር ከዳዊት ቀጥሎ የሚነክሰው ቅባቴን ማመጣበት ሰለሞን ላይ ብሎ ነበርና ሰለሞን ሳይነሳ በፊት በመሃል ሆናለሁ ብሎ የተነሳው ትክክለኛው ቅባት በሰለሞን ላይ ሲመጣ የምልጃ መልእክት እንደላከ እንደተንቀጠቀጠ እንደዛው ነው። በትግል አይሆንም። አጠገባችሁ ያለውን ሰው የሆነ ነገር ለማግኘት በትግል እንዳትጀምር በሉት። የሆነ ነገር ለመቀበል ትግል አይሰራም በሉት። እንድትሆን የሚያረገ መለኮታዊ እጅ ያስፈልጋል በሉት። አሜን። ያ ምን ይባላል? ጮውና ተናገሩ። ተናገሩ እንደገና። ጮክ ብላችሁ ተናገሩ። አንዳንድ ሰው ቅባት የሚባለው ስብከት ምናልባት ወደም ባልተብራራለትም ወይም ቅባት የሚባለው ነገር በጉባኤው ውስጥ ዲሞንስትሬት አልተደረገም አልተገለጠ ይሆናል። እንዲሁ በቁንጽል ሐሳብ ብቻ ቅባት የሚለውን አውቆ አንድ ሰው ቅባት የሚለውን ሲያስብ ወንበር ከመስበር ጋር ተንቀጥቅጦ ከመውደቅ ጋር ብቻ አስቦ ተቀምጦ ይሆናል። ኖ ኖ ኖ ኖ፣ እንደዛ ከሆነ ነው ያልፈልግም። ምን ያደርግልኛል? ኪሳራ ነው። እንደው ቅባት ግን አንተን ያቃተህን አይሆንም ብለህ የተውከውን ነገር ፈጽሞ ከላይ ላይ ይሰብርና ወደምትፈልገው ነገር ያስገባል። That's an anointing of God. የእግዚአብሔር ቅባት ማለት ጮሁና ይሄ ነው። እስኪ ይሄ ነው በሉ። አንድ ሰው ጮሆ ይሄ ነው ይበል። እግዚአብሔር አምላክ ወደ ጌዲዮን መጣና እንደዚህ አለው። ጌዲዮን አለ ያን ጊዜ ሚዲያማውያን የሚባሉ እንደ አሸን ናቸው፣ ማለት እንደ አንበጣ ናቸው ነው መጽሐፍ ቅዱስ የሚለው። ቁጥር ስፍር እንኳን የላቸውም። በጣም ብዙ ናቸው ወታደሮቹ፣ የሚዲያም ወታደሮች በጣም በጣም ብዙ ናቸው። እስራኤል ከዛ ተነሳ ይፈራ ነበርና ሂል ውስጥ ይሄ ጉድጓድ ነገሩ ተራራ ምናምን ውስጥ ይደበቅ ነበር። ከዛ ከሚደበቁት መካከል ጌዲዮን አንዱ ነው። ጌዲዮን የተደብቆ ያለው በወይን መጥመቂያ ውስጥ ነው። እዛ እህል እየወቃ ነበር። እሱም ዋናው ተደባቂ ነው። እግዚአብሔር ግን መጣን ጌዲዮን አለ ሚዲያምን ይሄ እንዲህ የተንቀጠቀጠውን ማዳቡ ጀጋዲ እንደ አንድ ሰው አድርገህ የምትመታበት ቅባት ሰጣለሁ። አይ አንድ ሰው ጮሆ ለምን አሜን አይል? ዛሬም ለምድራችን ለእያንዳንዳችን የሚያስፈልገው የሆነ ሰው እገዛ አይደለም፣ የእግዚአብሔር መለከታዊ ቅባት ነው። ብድግ በልና ቅባት በልባት ማቻኪያ ቶቦሮ ቦሶኮ ሚዲያምን አዎ ይሄ ሁሉ ወታደር አዎ ምን እንደ አንድ ሰው አድርገህ ትመታዋለህ። ማ እኔ? ጌዲዮን በጣም ደነገጠ። እኔ እኮ በምልክት ሁሉ እግዚአብሔርን ጠየቀ። ለምን አይመስልም እኮ ያንን የማይመስል ነገር ባንተ ህይወት ማድረግ ከፈለገ እግዚአብሔር የሚቸረው ነገር አንድ ነው፣ እሱም የእግዚአብሔር መለኮታዊ ቅባት ነው። አማኝ ሰው ጮሆ አሜን ካለ ይስማ፣ ጮሆ ቅባት ይበል። ስለዚህ እግዚአብሔር አንድ ሰው እንዲሻገር እንዲሆንለት ሲፈልግ የሚያደርገው ወይም ወደ ሰው የሚያመጣው መለኮታዊ እጅ አለ ማለት ነው። በኢየሱስ ስም ዛሬ እግዚአብሔር ብሎኝ እንደሆነ አንድ የተዘጋጀ ሰው ካለ ለሆነ ለሚሻው ነገር የሚሆን የእግዚአብሔር መለኮታዊ ቅባት እላዩ ላይ ያርፋል። አንዳንድ ሰው ዝም ብሎ ቅባት ይላል። ፎር ዋት ፐርፐዝ ነው ያንን ቅባት የምትፈልገው? አየ የምትሻው ነገር የተቸገርክበት ነገር መውጣት የምትፈልገው ነገር ማድረግ የምትፈልገው ነገር ከሌለ ለምን ቅባት ትጠይቃለህ? ቅባት እኮ ፎር ፒክኒክ አይሰጥም፣ ለመዝናናት አይሰጥም፣ ለታዋቂ መሆን አይሰጥም፣ የሆነ ምናምን እንዲህ አይሰጥም። ቅባት የሚሰጠው አንድ ያ ያልተሻገረ አንድ የተቸገረ ሰው ለማሻገር፣ አንድ የታመመ ሰው ለመፈወስ፣ አንድ ታምራት ለማድረግ፣ ለእግዚአብሔር ለሕያው ለኢየሱስ ክርስቶስ ምስክርነት ለማምጣት ነው። Anointing is not for picnic. ለምንድን ነው ቅባት የምትፈልገው? ዛሬ እግዚአብሔር አምላክ ከላያችሁ ላይ ያመጣዋል። ልክ እንደዚሁ የታመመን የሚፈውስ ቅባት አለ። አረ አሜናቸው። እንዴት ነው ታምራት የሚያደርግ ቅባት አለ። እግዚአብሔር በአባቴ ቤት ብዙ መኖሪያ አለ አለ ኢየሱስ። እኔ የምሰጣችሁ ቁልፍ አለ።
ብዙ ማን አሁን ስፍራ አዘጋጅላችሁ ዘንድ ሄደ እግዚአብሔር ብዙ አለው ምን አለ አንድ ሰው ጅብድግ ብሎ ጆቹን እዚህ ላይ አርገው ቀባይ ቢል ባካችሁ ዛሬ ማሃዱ ባጋ ጆቹን አንሳ አባ ብሎ ዛሬ ብሎ ቀባይ ያው እግዚአብሔር መስክሬ ነው ለምን እንደምትፈልግ በልብ ላይ የከበደ አጀንዳ ይኖር እንጂ እግዚአብሔር የመቀባት ችግር የለበትም ለአንድ ሰው አይ ፕሮፌሳይ ትንቢት እናገራለሁ ዛሬ የእግዚአብሔር መለኮታዊ ቅባት በላያችሁ ላይ ይመጣል አንድ ሰው ጮሆ ቅባት ይበል በአጠቃላይ ቅባት ማለት በዚህ ፍጥረት ዓለም ሰው ሊያደርገው ከሚችለው በላይ ማድረግ የምትችልበትን ኃይል ተችራ ይዘ ሰብስበ መገለጥ ማለት ነው እዚህ ምድር ላይ አሜን አላለም አንድ ሰው እስኪ አንድ ሰው አሜን ይበል አሜን ባለፈው 15 ቀን ጠቅላይ ሚኒስትር ቢሮ የምትሰራው ሴት ትዚላቸዋል እ በሌሊት ምን ላሉ አለች እበራሉ ሺ ፍላይ ኢን ዘ ናይት ግን እዛ ያለ ማንም ሰው ላይ ያቅ ይችላል ሱፐርናቹራል ነው ማለት አኖይንቲንግ ለዚህ ነው ጉግል ያረጋል የኢትዮጵያ አምላክ ይባረክ አንድ ሰው አሜን ይበል ጉግል አርጎ ከሰው ቤት ከቤተ መንግስት ከመስሪያ ቤት ያወጣል በምን ብትለኝ ከፍጥረት ዓለም በላይ በሆነው መለኮታዊ እጅ አንድ ሰው ትልቅ በረከት ከፈለገ ይሄንን እጅ ይፈልግ አአ ሌላ ነገር መኪና ዳቦ ምናምን አይደለም ጮሁና ቀባ ይበልባክ ቅባት ውስጥ ሁሉም ነገር አለ አሜን አንድ ሰው ዛሬ ይሄ ቅባት ይረፈብኝ የሚል ሰው ማን ነው እዚህ ውስጥ አሳዩ አሳዩ ለእግዚአብሔር አሳዩ የእግዚአብሔር መንፈስ እዚህ አለ ቅባት የሚፈልግ እጆቻችሁን አንሱ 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 የእግዚአብሔር መንፈስ በአንድ ሰው ላይ ያርፋል ዛሬ አንድ ሰው ጮህ እቀባለሁ ይበላ ኦኬ ብዙ ማለት እችላለሁ ብዙ የእግዚአብሔር ቃል የሚነግረን አለ ነገር ግን ከጊዜ የተነሳ ወደ አጀንዳ ይልመለስ ምን የሚያረቀባት አልኩኝ የሚመቃውም ወይም ደግሞ የተቃውሞ ቅባት ተቃውሞ ባጭር አማርኛ በየቤቶቻችሁ ጸልዩ በኢየሱስ ስም ይያላችሁ እንደምትገስሱት አይነት ማለት ነው ብዙ ጊዜ ግን ሰው አልተሳካለት በዚህ አቅጣጫ ያለ ሚል ድምጽ ሰማላችሁ ግን በዛ አቅጣጫ ያለ ላይ ምንም አይሆንም ባየር ላይ በዚህ ጋር በዚህ ምን ሱ አይሆንም ምንም ነገር አትዩ ሱ ስትሉ ያለበትም ሰው ዝም ብሎ ያያል ምንም አይሆንም ምክንያቱ አንድ ነው ዛሬ አንድ ሰው ሱ ከማለት እግዚአብሔር አምላክ ያወጣቸዋል ዛሬ በሽታ እንኳን እግዚአብሔር በእናንተ መስራት የሚጀምርበት በቆማችሁበት መርገም የሚሰበርበት ሰላም የሚባረርበት የእግዚአብሔር መለኮታዊ ቅባት ዛሬ ውሰድ ውሰድ በዚጋ ይሁን የሚል ሰው አሜን ይበል ይሁን የሚል ሰው አሜን ይበል በትላንትናው በቢሾፍቱ ከተማ በነበረኝ አገልግሎት በጣም ብዙ ሙስሊሞች ነበር የመጡት የሚገርም ነገር ነው በድግምት ተያይዘዋል በቃ ተያይዘዋል አንዷ በቀደመው ጊዜ ትልቅ ሹመት የነበራት ግን አንፈራፍሮ እዛው ስከተዋታል በድሪያ ትባላለች ላይ ስትጠበቅታች ምንድነው ሲባል ያረቡ ንጉስ ነኝ የሚል መንፈስ ነው ስማኝ ልንገር እግዚአብሔር በመለኮት እጅ ላይ ሄላ የመጣሳት እላይሽ ላይ የተገለጠ ሰዓት በገባህበት ቦታ የሰላቢ እጆች ይቆረጣሉ አሜን የአጋንንቶች ወገብ ይወጋል አሜን የጠንቋዮች ጥንቆላ ይፈርሳል ለምን ብትለኝ የእግዚአብሔር ቅባት አንድ ሰው ይጮህና ቅባት ይበል አንዷን ቤቷን ሲያስበትናት አንዷን እርጉዝ ነች ለምንድን ነው ሌላ ያገባሽ ብሎ በጣም ብዙ ሙስሊሞች ነበሩ እግዚአብሔር አምላክ ሙስሊሞችን ይባርክ አሜን ምን ነው አሜን አትሉም አሜን ዛሬም እዚህ ካላችሁ ትፈታላችሁ አሜን ከተለያየ እምነት የመጡ ነው እግዚአብሔር ይገርመኛል ቅባት ማለት ይሄ ነው አንድ ሰው ጮሆ ቅባት ይበል
ስሙኝ የተቃውሞ ቅባት ሱ በሚል ነገር አይሰራም። ሱ ብዙ ሰምተናል። ስሙኝ ታምራት ይደረገ የነበረው ተክተው ይጸልዩ በነበሩ ሰዎች ብቻ አይደለም፣ ይሄ ቅባት በመጣባቸው ነው። ሐዋርያ ሥራ ምዕራፍ 2ን ስታነቡ በምድር ላይ ከምድር በታች በኢየሩሳሌም ከምድር በታች በጸሎት ይተጉ የነበሩ በዛ ነበሩ ይላል። በምን ተናገሩ ጮውና በጸሎት የተጉ በዛ ነበሩ ይላል ቁጥር 5 ላይ ምዕራፍ 2 ቁጥር 5። ከዛ ግን ከፍ ብላችሁ ስትሄዱ ድንገት እንደሚነጥቅ አውሎ ንፋስ መንፈስ ቅዱስ በላያቸው ላይ መጣ የተባሉ ግን 120 የሚሆኑ በኢየሩሳሌም ኢየሱስ ክርስቶስ ሉቃስ 24 ላይ ቃል የገባላቸው ቆዩ የተባሉ የእግዚአብሔር መንፈስ አሁንም ላችሁ ቅባት የወረደባቸው ነው። እነሱ ይጸልያሉ፣ እዚህ ጋር ሌላ ሰው ይቀባል። ያው አንድ ሰው ጮሆ ታሪክ መፍጠር ቢችሉ ታሪክ መሆን ማድረግ ቢችሉ ኖሮ በምድር ላይ ብሎ መጽሐፍ የመሰከረላቸው ሰዎች ነገር ይሰሩ ነበር። እነሱ ግን አልሆኑ። የተቀቡ ሰዎች ግን አንድ ነገር በማድረግ የምድሪቱን ምኋር አወዛወዙ። ብዙ ሰዱቃያን ፈሪሳውያን የሚባሉ ሰዎች ብድግ ብሎ በማን ኃይል ወይስ በማን ስም እንዲህ ያደረጋችሁ የሚል ክስ ይዘው መጡ። ለምን ብትሉ ቅባት። አሜናችሁ ግን ቅባት የሚፈልግ አይመስልም። አንድ ሰው ይጮህና ቅባት ይበል። ሰማይ ይስማ፣ ግራ ቀኙ ላይ ፊቱ ይስማ። አንድ ሰው ጮህ ቅባት ይበል። እነኛ ይጸልያሉ፣ እነኛ ይቀባሉ። ስለዚህ አንድ ነገር ልንገርህ፣ ጣቢያውን ማንም ሰው ከእግዚአብሔር የሚሻው ትልቅ ነገር ወይም ትልቅ ጉዳይ ካለው የሚሻው ቅባት ሊሆን ብቻ ይገባል። 100 ብር ውስጥ 10 ሳንቲም አለ፣ 1 ብር አለ፣ 5 ብር አለ፣ አይደለም በፓኬጅ ውስጥ ልክ እንደዛው ቅባት ካለ ሁሉም ነገር አለ። ለምን አንተ ያኛውን አንድ ትለምናለህ? ወንሉ የሚጠቀልለውን አትለምንም? እጆችን አንሳና አባ በልሲ ቀባይ በላ። የምን ቅባት አልኩኝ? የተቃውሞ። የምን ቅባት? የምን ቅባት? አየ በእግዚአብሔር ቃል ላይ ለመቃወም ሪቢውክ ለማድረግ ሪዚስት ለማድረግ እንኳን you need an anointing ቅባት ያስፈልጋል ማለት ነው። ዝም ብለህ ከጮክ እንዳስቀዋ ልጆች ትሆናለህ ማለት ነው። ያስቀዋ ልጆች ጳውሎስ የሚጠራውን ያንኑ ስም ነው የጠሩት። ጳውሎስ በሚያዘው በናዝሬቱ ጌታ በኢየሱስ ስም እናመላሃለን ሲሉ who are you ተቆጣን። ማን አንተ? ቅባት የሌለበት ሰው የኢየሱስን ስም ቢጠራ የሚጠየቀው ጥያቄ አለ። በጨለማው መንግስት በሰው አይደለም። ማን አንተ? ጭቻችሁን አንሱ። አልገባውም። ይሄ የሃይማኖት መንፈስ የተሰበረ ይሁን። አንድ ሰው ጮሆ ቅባት ይበል። አየህ በኢየሱስ ስም ለማለት እንኳን ይሄን ስም ጠርተ የጨለማን አከርካሪ ለመስበር you need an anointing ቅባት ያስፈልጋል። ከጊዜ የተነሳ ብዙ ነገር ልነግራችሁ ይችላሉ። ያስቀዋ ልጆችን ታሪክ እዩ። የሃይማኖት ልብስ ይለብሳሉ። ቶራውን በደም ነው የሚገልጡት። የካህን ልጆች ናቸው። ከዘፍጥረት እስከ መጨረሻ ያቃሉ። የጥክስ ችግር የለባቸው። But they have the lack of anointing. የቅባት እጥረት ግን አለ። እስቲ ይሄን የቅባት እጥረት እግዚአብሔር ልክ እንደ ጠኔ ከቤት ያወጣው የሚል ሰው እጆቹን ያንሳ። አንድ ሰው ጮሆ የቅባት እጥረት በሉ ይወጣል በሉ። ከውቴ በኢየሱስ ስም ከቤት ይወጣ። አዲስ አበባዎች ስሙኝ፣ እግዚአብሔር እኔን ሲልክ ከተጀመረ ጥቂት ጊዜ ነው፣ የአራት ሳምንት የምናምን ጊዜ። ስሙኝ፣ በአዲስ አበባ ላይ አንተ ስትገባ አላቅም፣ ከፈለክ ተከራከረኝ፣ ፀሐይ ይወጣል ብሎኛል። ምን አይነት ፀሐይ አላቅም እኔ። እግዚአብሔር አምላክ ከባድ ነገር ያረጋል። በእኔ ሁኔታ እግዚአብሔር አምላክ አንድ ነገር በዚች ከተማ ላይ ይሰራል። ውሰድ አሜን በልና ቅባት። እስኪ አንድ ሰው ቅባት ይበል። ማገለግለውን አውቃለሁ። አንድ ሰው ጮሆ ቅባት ይበል። የኔ ትምክት ምንም አይደለም፣ የእግዚአብሔር ቅባት ነው። አሜን። ህንድ ቢሄድ ይሰራል። እዛ ባሁላ፣ እዛ የሂንዱ እምነት የሚመለክበት ከአራት ጊዜ ሄጃለሁ። ቆሞ አጋንንት ነው የሚዋጋችሁ። እዛ አገሩ ሁሉ የየራሱ አምላክ አለው። ከባድ አገር ነው። የትም ብሄድ አጋንንቶቹ እኔን ያውቃሉ።
የቅባት ዋንኛው ምልክት የትም ብትሄድ ካለብ ይታዘዛሉ። አሜን። የሄድክበት ቦታ ሁሉ ይጮሃሉ። አሜን። ይሄ ከሆነ ያንተ ቅባት ጄኒውን ነው፣ ትክክለኛ ነው። እላያችሁ ላይ እንዲመጣ ጸልያለሁ። አሜን። በማታቅበት ከተማ ገጠር ውስጥ ገብተ የሆነ ከተማ ገብተ እጅን ኪስ ከተ ትንፋሽ ያቃጥላል። አ መቼ ነው ግን የእግዚአብሔር ቅባት በላይ ሲኖር? አጠገብ ያለው ሰው አንተ ወንድሜ በለው፣ የሚያስፈልግ በለው፣ ቅባት ነው በለው። ብዙ ሩቅ ሄደህ ይሆናል በሉት፣ አንድ አጭር ነገር ልንገር በሉት፣ ቀባኝ በል። አሜን የሚል ሰው አለ? አሜን የሚል ሰው አለ ወይ? ይስሐቅ አይኖቹ ከማየት በፈዘዙ ጊዜ፣ ይስሐቅ የሚሞትበት ቀን በቀረበ ጊዜ ልጆቹ ላይ የሆነ አኖይንቲንግ ለማድረግ ፈለገ፣ ቅባት ለማምጣት ፈለገ። ከዛ ማን ነው የጣፈጠ መብል የሚያመጣልኝ? ምን ነው ሲባል በነፍሴ እንድባርከዋል። በቤት ውስጥ የምግብ ውድድር ተደረገ። አረፍ በሉ፣ አረፍ በሉ፣ ልንገራችሁ፣ ስሙኝ። በቤት ውስጥ ምን አረገ? የምግብ ፉክክር ተደረገ። ያዕቆብ አታሎ ነበርና እናንተ አንብቡት፣ እሱ በረከቱ ምን አለ ተቀበለ ይላል። በረከቱን ሲቀበል ግን በረከቱን የተቀበለው ያ ያዕቆብ አታሎ ነበርና ይስሐቅ መቀባት የነበረበትን ኤሳውን ስለነበረ ኤሳው ሳይቀባ ቀረ። ኤሳው በእግዚአብሔር ፊት በአባቱ ፊት ጮኸ ይላል። ሲጮህ ግን አንድ ቅባት ተቀባ። እሱን ቃል አነባለሁ። የምን ቅባት ነው? ጮህና ተናገሩ። አቤት። ምን ነው አንድ ሰው ጮሆ ቢናገር? ዘፍጥረት 27 ቁጥር 40 ላይ ነገር ግን በተቃወምክ ጊዜ ቀንበርን ከላይህ ላይ ትጥላለህ። ዚ አኖይንቲንግ ኦፍ ሪቢዩክ የተቃውሞ ቅባት። ምን ባልክ ጊዜ ሁላችሁ ብዙ ሰው መቃወም ይችላል። ዛሬም ነገም ተነጎዳም በፊትም ሲቃወም ነው መቃወም ይችላል። ነገር ግን የሆነ የምትቃወሙን መቃወም ወይም በአፍ ላይ የሚመጣውን አጌንስት ዘ ዴቪል አጌንስት ዳርክነስ የሆነ ቃል እሱን እንዲሰራ የሚያደርገው ቅባት ግን ያስፈልጋል። ይስሐቅ ለያዕቆብ የባረከው የሰጠው ይሄን ቅባት ነው። አንተ በሰይፍ ትኖራለህ፣ በተቃወምክ ጊዜ ግን ቀንበርን ከላይ ላይ ተሰብራለህ። ከተስማማ ብቻ ነው እንጂ አይስማማኝም ካልክ ከዛ ነገር ውስጥ መውጣት አይከብድህም። መስበር ትችላለህ የሚል ቅባት ቀባው። ይሄ ምንድን ነው? ቅባት ነው። ስንት ሰው የማይስማማው ነገር ላዩ ላይ እንዳለ ያስባል። እዚህ ውስጥ የማይስማማው በሽታ ሊሆን ይችላል፣ የሆነ እስራት ሊሆን ይችላል፣ የሆነ ድህነት ሊሆን ይችላል፣ የሆነ ፕሮሞሽን አለማግኘት ሊሆን ይችላል፣ የሆነ ህመም ሊሆን ይችላል፣ የሆነ የትዳር ተግዳሮት ሊሆን ይችላል። ስንት ሰው የማይመቸው ነገር ዛሬ እንዲሰበር ይፈልጋል። እዚህ ውስጥ ዛሬ እግዚአብሔር እንደዚህ ነው ያደርጋል ያለኝ። ልስን አሁን የምናገረውን አሁን ታያላችሁ። የምን ቅባት? የተቃውሞ ቅባት በላያችሁ ላይ ይመጣል። አልፈልግም ስትሉ አሁኑኑ የበሽታ የካንሰር የኤችአይቪ የድግምት የመተት የአስማት የሟርት ማንኛውም አጋንንታ የጉልበት አሁን ከላያችሁ ላይ ይሰበራል። ምን ነው አሜን ቢለኝ አንድ ሰው ምን ይላል? ይሰበራል። ግን ለዚህ የሚያስፈልግ አንድ ነገር አለ። ምን ካላችሁ የተቃውሞ ቅባት። ይስሐቅ ያዕቆብ ላይ ኦር ይስሐቅ በኤሳው ላይ እንደተናገረ እኔ እናንተ ላይ እናገራለሁ ዛሬ። አንዳንዱ ሰው 20 ዓመት ጸልዮአል በዛ ጉዳይ 20 ዓመት አለ። ግን ነገሩ እያለ የጸለያችሁት ነገር ግን ያልሄደ ያስመረራችሁ በቤት በኑሮ በእያን ያስመረራችሁ ነገር እማመልከው ጌታ ምስክሬ ነው። I call the anointing የእግዚአብሔርን ቅባት ጠራለሁ። ያ የተቃውሞ ቅባት ነው። በተቃወምከው ጊዜ አሁን ከላይ ላይ ኳ አሁን ከላይሽ ላይ ኳ ብሎ ይሰበራል። ይሰበር የሚል ሰው አለ እዚህ ውስጥ? አንድ ሰው ጮ ይሰበር ይበል። የምን ቅባት? የምን ቅባት? የምን ቅባት ነው ዛሬ
በሽታሽን ትፈልጊዋለሽ? ኦኬ ነውጥ ትፈልጋለህ? ህመም ትፈልጋለህ ወይ? ሽባ ሆነ መቀጠል ትፈልጋለህ ወይ? ደሃ ሆነ መቀጠል ትፈልጋለህ ወይ? የተዘጋ ቤት ውስጥ መቀመጥ ትፈልጋለህ ወይ? በብዙ ችግር ውስጥ መቀጠል ትፈልጋለህ ወይ? ካልፈለክ እንግዲያው ዛሬ በላይ ላይ ቅባት ይመጣል። አንድ ሰው ብድግ ይበልና ሰብራለሁ ይበል። ዛሬ ሰብረ ነው የምትወጣው። ዛሬ ሰብረሽ ነው የምትወጪው። ዛሬ ሰብራችሁ ነው የምትወጡት። ዛሬ እንክታ አርጋችሁ ነው የምትወጡት። የሚያምን ሰው አሜን ይበል። አጠገባችሁ ያለው ሰው ወንድሜ ምንድነው የሚረብሽ ነገር ላይ ላይ በል። ጠይቀው ምንድነው ማትፈልጊው ነገር በል። አሃ ጠይቀው ይወቀው። ምንድነው ያቃተ ነገር በሉ። ምንድነው ጠይቁ። በዚህ ከጠየቃችሁ በዚህ በተቃወምክ ጊዜ ቀንበርን ከላይ የምትሰብርበት ቅባት ያገኛል። ይኸውልህ ይሄ ቅባት ላይሽ ላይ ሲመጣ ለሀያ ለሰላሳ ዓመት ተደቁሰሽ በእጥረት ውስጥ ኖረሽ ከሆነ ዛሬ ተሰብሮ ከሆነ 2014 ዓመት ያንቺ ይሆናል። አንድ ሰው ጮሆ ድህነትን አልቀበልም ይበል። በሽተኝነትን አልቀበልም በሉ። መገደብን አልቀበልም በሉ። አትቀበሉ። በኢየሱስም ያፋችሁን ቃል የሚያረቅ ቅባት ላያችሁ ላይ ይቀመጣል። ዛ ተቀበሉ፣ ተቀበሉ፣ አባ ተቀበሉ፣ ተቀበሉ። ዛሬ የሚሆን ነገር አለ። አንድ ሰው አልቀበልም ካለ የሚሆንለት ነገር አለ። ይጮሁና አሜን አሜን። የሚያምን ሰው ጮሆ አሜን። አያ አልቀበልም የምትልበት ቅባት አለ። ዝም ብለህ አልቀበልም ብለው ሰዎች እስካሁን ታስረው ያሉ ብዙ ናቸው። ስላልክ አይደለም። የምትለውን የሚያጸና ክብር ላይህ ላይ መቀመጥ አለበት። የምትይውን የሚያደርግ ቅባት ላይሽ ላይ መቀመጥ አለበት። ያ ቅባት ሲመጣ ብቻ እምቢ ስትይ ኳ ወጣው ስትል ትወጣለህ። ሰበርኩ ስትል ትሰብራለህ። መታው ስትል ትመታለህ። አነሳው ስትል ይነሳል። አንድ ሰው ጮሆ ቅባት ይበል። ኦኬ። ይኸው ቅባት በአዲስ ኪዳን በያዕቆብ መልእክት ላይ እግዚአብሔር አምላክ እንደዚህ ብሎ በግልጽ ነገረን። እንዴት ብሎ? ማሃናሙ ራካፓላ ሪባዲያ ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ዲያብሎስን ግን ምን በሉት? ኧረ አይሰማኝም። ዲያብሎስን ግን ያዕቆብ ምዕራፍ 4 ቁጥር 7 የሚናገረውን ቃል በእንግሊዘኛው ሄዳችሁ ሳይታዩ rebuke the devil or resist the devil and he will flee from you ነው የሚለው። flee ማለት FLEE ስፔሊንጉ እንደዚህ ነው። flee ማለት ከአማርኛው ይልቃል፣ ይፈረጥጣል ማለት ነው። ማጃ አዲጋሮባሳ አየህ፣ ዲያብሎስ አጋንንት ያንተና ያንቺ ጠላት ሟርት ድግምት ጥንቆላና መተት አስማት ካንተ እንዲፈረጥጥ ትፈልጋለህ? ተቀበሉ ይሄን ቅባት፣ ተቀበሉ ይሄን ቅባት። የምን ቅባት? የተቃውሞ ቅባት። አየ የተቃውሞ ቅባት ከሌለ ትጮሃለ፣ ስር ይገታተራል፣ ጉሮሮ ይደልቃል፣ ግን ምንም አታዩ። ዛሬ ግን እኔ ሪቢዩክ ዘ ሞመንት አይ ሪቢዩክ እኔ ሪቢዩክ ማረክ ሲጀምር የአጋንንት ኃይል መንጠባጠብ ይጀምራል። ለምን ብትለይ የምናገረውን ቃል የሚያጸና ቅባት እላይ ላይ አለ። አንተ ላይ ይመጣል፣ አንቺ ላይ ይመጣል፣ እናንተ ላይ ይመጣል። ተቀበሉ። የምን ቅባት?
አንድ ሰው ራሱ የሆነ ጸልዩ አሎንለት ካሉ ናና ቆይ ብሉት ምንድነው ይሄው ለ15 አመት ለ10 አመት ጸለይኩ ሂድ ብለው አይሄድም እጅም ግርም ባስጨን አልሆን አለ ካላችሁ ሲክሬቱ አንድ ነው ብሉት you need the strong rebuke anointing ጠንካራ የሆነ የተቃውሞ ቀንበር የሚሰብር ቅባት ያስፈልጋል ማለት ነው አሜን በገስታውስ አንድ ሴት መጣች እያገለገልኩ መንፈሱ ከገስታውስ እንግዶች ላይ ከብዙዎች ወድቀ ነበር እና በንጋታው ስትመጣ ባሌ በጣም አመንዝራ ነው አለች የገቡ ሰራተኞች አይቀሩትም የራሴ እህት አትቀረውም አረጋዘች አለች ፍለፊት ያው ስሟን ስላልነገርኩ ነው ማያረጋው ነገር የለም ልጆች አሉ ልጆቼን ትቼ መውጣት አልችልም ዝም ብያለ መጮ ሆነዋል ይይ ማለት ጀምራለች መንፈሱ እሷ ላይ ሆኖ ብዙ ነገሮችን ይሰራል እሱን አስሯል እሱን በዛ ታስሯል እሷን በዚህ ታስራለች የሚገርመው ነገር ኦሬዲ መውጣት አትችልም በዚህ ስራት ውስጥ ይያለች እማትፈልገው ነገር እየጠጣች ነው ያለችው ብዙ የቀረኝ ቦታ የለም ማለት ያልሄድኩበት ቦታ የለም ማለት ለመጀመሪያ ጊዜ አጋንንት እንደሆነ ያወቅኩት እኔስ ጮህ ነው አለች አአ አንድ ነገር ልንገር ያስቸገረ ነገር አለ ነገሩ አጠገብ ያለው ሰው ጠይቀው ያስቸገረ ነገር አለ ወይ Jesus ያስቸገረ ነገር አለ ወይ በሉት ጠንካራ ቀባት ወደ አለበት አምጣና እስቲ ጠጋ ከዛም የሆነውን ታያል ይሰበራል አሜን ይሰበራል አሜን አንድ ሰው ጮሆ ይሰበራል ይበል ምን ነው አንድ ሰው ጮሆ ይሰበራል ቢል ምን ይላል ምን ይላል የምን ቅባት ዛሬ የተቃወመው ቅባት ነው ላያችሁ ላይ የሚመጣው ለዚህ ቅባት ጸልያለሁ እጅን አንስተ ስጸልይ እስከ ዛሬ ማጣቀው አውሬ ከውስጥ መውጣት ይጀምራል እስከ ዛሬ አንቺን ያዘ የገደበ አንተን የከለከለ አውሬ ካንተውስ መውጣት ይጀምራል ካንቺውስ መውጣት ይጀምራል ለዚህ የሚያስፈልገው የተቃውሞ ቅባት ነው በላያችሁ ላይ ይመጣል የሚያምን ሰው ጮሆ አሜን ውሰዱ በጌታ በኢየሱስ ስም ላፓካታ ራቫሺ ካፖሮቦዲያማስ ታምናላችሁ ታምናላችሁ ወይ ታምናላችሁ ወይ ታምናላችሁ ወይ ይሰበር ወይ ይምጣው ይሄ ቅባት ይምጣው ወይ ይምጣው ሕዝቅያስ ትዝ ይላችኋል የማምለኪያ ጸዶችን ቀለጣጠመ አማልክቶች እዚያ ያሉት የሚመለኩት ነገር አነሳ እስከዛሬ ድረስ ሙሴ ያስቀመጠውን እስራኤል ደግሞ ያጥልለት የነበረውን የናሱን ባብ ምን አለ ሰባበረ ስሙንም ናሁሽታን አለው ዛሬ አንድ ነገር ነው የሚሆነው እላያችሁ ላይ የተቃውሞ ቅባት ይመጣል ናሁሽታን ይሆናል አንድ ሰው ጮሆ እሰብራለሁ ይበል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ